ਉਲੇ ਜਮਾਰੀ ਸਤੋਨ أرجنتينا وانت قبل تالج أنت جن كرسم بلتهال براو يمجن عن يدن بس كباري بوليسي مدر أنسى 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 أمين دلو بوتي كوانو نوندي يكرتا تبالا اللي رابي سمهار ونفشت 100% أنا يكوما بلا أنت راس وكورس بلتهال برو أرى عين برر ريبل كواي كواي ما نندم يا بلا لون عين مثلا جابيو تشي ميسرا اكزيري ستلين درسين يمن درسين درسين يلا درسين يلا نيو عندي تلا مقوتنا قارينا مالك نو أرى نقدار اللم لما نانو زمبل تمالي سلين يالا لي عم توقع مركي سيطان آمين تاكسي أمس ساعات كتسلفك بوالا برازر يا تاكسي سلفن عندي أي اللهم سلمي سلمي لنتفر بلان سوغلونو نقبا أي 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 اللي كثير لفي تاكسي مين مسلاك نقد بانك لتكتر ستيج إيش سلام؟ آه سلام من كتر نبرة. أوه أستاوسكو ورقة تناي ترون نبرة. قنينة باك هلا بنتيجك شلل. إيش؟ أوكي إنجدي مجمعري وتياكي ساعة كبابر لين ديت. ساعة؟ أره أني سيجمر خسر عند ساعة ودزي بكا. إنك الفاي وستي. وي لكانك دبانك. ما أني كارا ساعة ودزي سيجمر على النسم. أره ترشني أره ساعة راسو بكا يا ويجدبرين يوم مالت. شي أو عندو مسفر تاچني نو ليلاني وسوم ما قلوا لا تلاين ديتنا ما قلوا لا تلا أربلاو شي شماش نبر مسرة وما لسم لا عند سو بس لا صادق أنا نبر مسرة أوه تفتحنا على جني يوني تقولي له إنك دي أو تيا كيو تاچن نزينا برو هلو نما أموال تال كذي بوالا يا أو يدرج تاچن سرة ثانية هونا هاي بتعمل ما مسجل أنا ماش لجمر كا أو زاري كتشالك زاري جمر بك آه زاري بك أجمرنا بس أنت ما كره جنب بانو سماشين الدم ياو نداتا سفر مالك كبر مينسترو أشي كبر مينستر إسكي باعراش نوست إمي تايو يتمرت رات ما نسكو دايبا من مكنيات إمي تاي مسلو تال ويل يهت يا كي بوان نت ما أدن مينستر إني مملكت نو جن وان ناو نكر بيرا فابريكا أو شيء متى كمود سندينا ويس جبس يميلو تيا كلو أو ليلا تيا كلا أشي كبر مينستر ياو ليلا ودقمو سلا نرو دنت مني لالو ياو ندمي تاوكو نرو كما قودة دوية تنسا ياسر بركار دلاسو آسر أول برقب توانا مني لالو سكين أوكي كام سابر بتاش كار دال لي يالكينو كبر مينستر عاشقوالتو ياو كات بك آسر راتن ينت تنستو ودقات عجنتو مينستر نرونكو ياو سامتان ياو ندان نالكان ناقر منجي آهو ملاسن كورجي متادا داريان دالاسا تاليلا عرفت ياجي كالة تايك أشي كبر مينستر ليلا ودقياجي دقمو ياو ماشي مساي سماي كارو በዘይት መብራት ካቆምን ቆይተናል እና ያው ለባል ጊዜ ድረጅ የነበረው የበሬ ቅርጫ ተጥቶ አሁን የዘይት ቅርጫው ነውና ይሄ ነገር መፍትሄ የለውም ይላሉ አለው አለው መፍትሄ አለው ኦ ኦ በጣም ደስ ይላል ምንድነው መፍትሄው ሌላ ጥያቄ ጠይቀኝ እሺ ይሁን እነቶት ነው ዘይት ትርፉ ኮሌስትሮል ኑሮ ውድነቱም የትምርት ጥራቱም ይሁን በኋላነት ግን የወጣቱ ስራ አጥነት ተረሱታ እሺ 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 ወጣል ወጣል በመጨረሻ ማስተላለፍ የሚፈልጉት መልእክት ጥበቃ እሺ አረ አረ ወጣሉ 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 ሼሞን ዩ ግደ ክቡር ሚኒስተር ሼሞን ያቺ አሮጊት እንዴ አበነ ዘር ዛሬ ቆይ ቆይ ከማን ጋር ነው ዛ ትምርት ቤቱ ጋር ስትሽከረከረ ነበር አ ሲፈነነቲ ሲ ምንድነው ቆይ አንተ ሰውዬ ከየስ ቤቶች ያለ ችግር ደሞ ምንድነው ጥርሷ ላይ ያሰረጩ ሰንሰለት ብሬስ ብሬስ ነው እንዴ አይ ምን ሰንሰለት ነው ብሬስ ነው እኛ ለምንድነው አድዋን የተዋጋ ነው እንደ ባሪያ ጥርሷ ላይ ሰንሰለት የምታሰርከው አረ ማዘር ብሬስ ነው ከነ በላይ ታውቃለህ እንዴ አንተ ማዘር ምፈልክ አረ ፈልገ ነው አረ ማዘር ወዴ አ ወዴ ነው ወዴ ነው
ልታመልጪ ማትሳስ ተማሪ ቫንስ ጫማ ሲገዛ አባ እቺ ጫማ ስንት ነች? የትኛዋን? እቺ ቫንስ ዋን ነው? አረ ምን ቫንስ ነው ይሄ? ራዲካል ኤንኤስ የሚለው እኮ ቫንስ እንኮ ነው ስሙ። አቴ ይሄ ደደብ ልትከራከሬ ነው? ማትሳስ ተማሪ እኮ ነው። ይኸውልህ ከፈለክ ልንገርህ ላስረዳ። ይኸውልህ ኤንኤስ ማለት አፕሮክሲሜት ነምበር ሲስተም ማለት ነው። ለነገሩ አይገባም። ዋጋው ስንት ነው? ለማንኛውም 2500 ብር ብቻ። 2500? አይ ትንሽ ነው። አተ በጣም ርካሽ ነው ጫማችሁ ግን። አዎ የውጭ ነው። ራዲካል ሲወጣ 50 ብር ማለት ነው። 50 ብር? አይ አረ ምን 50 2500 ብር ነው ያልኩት። አንተ ሰው ያማ እንደ ደደብ ነገር 2500 ነው። ራዲካል ውስጥ ይገባል። ከራዲካል ሲወጣ 50 ይሆነ ነው ደነዙ። ኑሮ ኢትዮጵያ ውስጥ በ2050 ቢላይክ። ሄሎ ደህና ዋሉት እየቤቲ? እንዴት ዋሉ ጋሽ ናቲ? አለሁ እግዚአብሔር ይመስገን። እንግዲህ እሁድ የልጄ ሰርግ ስለሆነ ድል ያለ ድግስ ደግሼ ሰንጋ ዶሮ ጥዬ ስለምደራት እንደው ፈጣሪን ካልፈሩ እንዲገኙልኝ ልሎት ነው። ኧረ በዚህ ዘመን ግን ለሰርግ ዶሮ ማረድ አይከብድም። ያው ሺህ ዓመት አይኖር አንድ ልጅ ይሆናብኝ ነው። እንግዲህ ከአስራ ሁለቱ ብልት ስድስቱን ብልት የክርስቲያን ስድስቱን ብልት ደግሞ የሙስሊም አርግቼ ድል አርግቼ ለመደገስ ነው ያሰብኩትና እንደው አደራ አደራ እንዳይገኙልኝ የዛን ቀን እንዳይመጡ። በዚህ ዘመን እንደርሶ ያለ ደግሶ ማግኘት ከባድ ነው። እንግዲህ ደህና ዋሉ ጋሽ ናቲ። ቤቲ እሺ፣ የፈተና ውጤት ለቤተሰብ ስታሳይ ቢላይክ። አንተ ቆይ ከሌሎቹ ተማሪዎች በምንድን ነው የምትለይ? ለሌሎቹ ሰርተክፌት ከሳምንት በፊት ያቶቹ ብር ልጅ ከሳምንት በፊት የጌጤ ልጅ ከሳምንት በፊት ዛሬ ነው የዘንጠው ውጤት የለ አፈር ነው ማበላ አፈር። እሺ አማርኛ መቶ ዘጠና ዘጠኝ አንዷስ አንዱ ቀጣይ ሴሚስተር አንድ ዘብ አንቃለሁ አልኩ። እሺ ዘጠና ስምንት ሁለቱስ እየቀነስክ ነው የምትሄደው? መቼ ነው ጭንቅላት የምታሰረው? እሺ የማን ነው ነገር? ቆይ ያንተ ነው? ስሚ ማን ነው? እሺ ስሚ ማን ነው? ሊገርም ነው ጎበዝ። እሺ ጸባይ ሲ ጸባይ ሲ። እሺ ትምህርት ቤት የምትሄደው ለማሸብር ነው ማለት ነው አለ። ፀጉሪን እንደዚህ እየጠመለልክ ነው የምትለው? ከዳይሬክተሩ ጋር ወርቻለሁ። በቃ አትማርም። ወንበዴ ነ ኦፊሻል ወንበዴ። ከዛሬ በኋላ ይኸውልህ፣ አንደኛ ስልክን ታመጣለህ፣ ሁለተኛ ቲቪውን ትዘጋዋለህ። ቲቪ ላይ አንድ ነገር ማለት አንድ ነገር ማየት አልፈቅ ከሰዓት ውጭ ኢሳት እንዳለ ቻናሉን ታጠፋዋለህ። አንተ አይደል እኔ ነኝ የቤቱ ባለቤት ነኝ። ስም ማንበብ ትችላለህ? እኔ ማን ነው የሚከፍለው መብራት? እኔ ውሃ ማን ነው የለበስከው? ማን የገዛው? እኔ ስለዚህ ነው የምወስነው። ሶስተኛ ትንፋሽ የሚባል ነገር ስትነፍስ እንዳለ። አራተኛ አተኛም። አምስተኛ እንዳትነሳ ከተኛ ጭራሽ መነሳት የለብን። ስድስተኛ ምግብ የሚባል አበላም። ሰባተኛ ውሃ አጠጣት። ውሃ የሚባል ነገር ስትጠባ ይገላሉ። አምስተኛ ትንፋሽ የሚባል እንዳትነፍስ። ትንፋሽ ኦክሲጅን ካብሮ ሀስ ምናምን ስስባ ይገላሉ። ይገል የማን ነው? የኔ ነው። ኤሪያው የማን ነው? የኔ ነው። አጥረዋለሁ። ክልሌ ነው። ሌላ ሰው የታክሲ ስከፍልክ ቢ ላይክ። ሂሳብ ተከፍሏል እንዳከፍል። እሺ ሂሳብ ከፍያለሁ። ሰምተኛል አይደለ? ሂሳብ ከፍያለሁ እንዳከፍል። አረ ምንድን ነው የምንጮኸው? ሙሴ ራሱ ባህር ከፍሎ እንዳንተ አላሽቀበጠም። ቲክቶከር መምህር ቢ ላይክ። እንደምን አረፈዳችሁ ተማሪዎች፣ አሁን ላይቭ ልንገባ ነው። ሁላችሁም ደብተራችሁና እስክሪብቶችሁን አውጥታችሁ ታብታብ አድርጉ። አረ ቲቸር ትርጉም ክላስ ልንጀምር ነው፣ ደብተር አውጡ። እሺ ዛሬ የምንማረው ስለ ቫይራል ዲዚዝ ነው። ቫይራል ዲዚዝ ማለት አንድ በሽታ እዚህ ዓለም ላይ አፕሎድ ከተደረገ በኋላ እንዴት አድርጎ ቫይራል ይወጣል የሚለውን ነው የምናየው። አትበል አንተ፣ ዝም ብለህ አዳምጥ። ስለዚህ ሁላችሁም ትኩረታችሁን ሰብስባችሁ እኔን ፎሎ አድርጉኝ፣ ማለት ተከታተሉኝ። አንተኛው ምንድነው የሚያስቅህ? አይ ቲቸር፣ አንተን ፎሎ ባክ አድርገና ማለት ጥያቄችን ጠይቅ መልስልን ባላየ አትለፍ። ነግሬሃለሁ፣ ብዙ አታውራ። ጥያቄ ካለኝ ቦክስ አድርግልኝ። የዛሬውን ትምህርት አጠር አድርጌ ነው ያዘጋጀሁላችሁ። ሙሉን የምትፈልጉ ከሆነ ዩቲዩብ ላይ ማለት ላይብረሪ አለ፣ ሄዳችሁ ማንበብ ትችላላችሁ። አንተ ጥግ ላይ የተቀመጥከው ልጅ ምንድነው ዝም ብለህ የምትገለፍጥም? እኔ ብዙ ጊዜ አስተውያለሁ፣ አትከታተለኝ። ስክሮል ነው የምታደርግኝ። አረ ቲቸር፣ እኔ የምታስተምረው ሁሉ ከቲክቶክ ጋር እየተደባለቀብኝ ምንም አይገባኝም። ዝም በል አንተ። ለመጨረሻ ጊዜ ዋርኒንግ ሰጠው። ከዚህ በኋላ አይ ካልክ ብሎክ ነው የማደርግ። አረ ቲቸር፣ እኔ ምን አረኩ? ዝም በል። እንደውም ዛሬ አላስተምርም። ለሁላችሁም ቻሌንጅ ነው የምሰጣችሁ። ምን ማለት ነው ቲቸር? አሳይመንት እሰጣችኋለሁ። ከዛ በፊት ግን ወረቀት አውጡና ስለ መማር ማስተማር ኮሜንት ጻፉልኝ። ብዙ ላይክ ያገኘውን ኮሜንት ቲክቶክ መንፈስ ውጣልኝ። ጋንጃ በሉ ባንጃ ካጨስክ በህላ ቢ ላይክ።
ሄሎ ኢትዮ ቴሌኮም ግርማ ነኝ ባኮ ምንርዳው ዳይቨርቶ ነው ወሰረኝ በማዘር ስልክ ካርድ ለሞላ ቁጥሩን ሳስገባ የቲቪ ቻናል ይቀያየራል ባኮን ደንበኛችን የሚያጨሱትን ነገር ይቀንሱ ሪሞት ላይ ነው የሞሉ ያሉት አረ ብራዘር ሪሞቱማ ያው ድንጋይ አልቆት ነው ወሰረኝ ልክ ቻናል ቀየር ቁጥሩን ስለካ ጢጢጢ ይላል ይቅርታ ደንበኛችን ጃሉ ጋር አንወልን ያውቁታል አይ እሱ ነው የሚያቀኝ የመላጣል ሙልቲ ይዛለ እንዴ እኔ በራሷ ስልክ አልደውላቸው ምን ዘጠኝ አረማዘር ስልክሽ ላይማ የሆነ አረቄ ነገር ሳይፈስበት አይቀር ፖሊስ አስተማሪ ሲሆን ቢ ላይክ እሺ ተጠርጣሪዎች ማለት የተማሪዎች እስኪ መታወቂያችሁን ወይዬ ጉዴ ደብተራችሁ ነውቱ ደግሞ ምንድነው ቁጥራችሁ ቀንሷል ይቀራል እንዴ አዎ ቲቸር ሶስት ተማሪዎች ቀርተዋል ምን ቶሎ በል አሁንኑ ሶስቱንም በቁጥጥር ስር አውላቸው አረ ቲቸር አታሳቀን አሟቸው እኮ ነው የቀሩት እናንተ ደግሞ ምንድነው ጥግ ላይ ብቻችሁን የተቀመጣችሁት ተባራሪ ጥይት እንዳይመታችሁ ነው አረ ቲቸር ፊት ተቀምጠን እንዳንጋረድ ብለን ነው ምን ለውጡ ነው የምትጋረዱት እኔ ሳያችሁ ምንም ደስ አትሉኝም እርገጣቸው ነው የሚለኝ እንዴ ቲቸር እኛ ምን አጠፋን ምናልባት የፖሊስነቱ መንፈስ አለቀ ስለላ ይሆናል ምን ሶስታችሁንም ጣቢያ ማለቴ ቢሮ ፈልጋችኋል ምስክር ይዛችሁ የምን ምስክር ወላጅ ይዛችሁ ነው የፑል ለማጅ ቢ ላይክ ሰፈራችን ውስጥ አንድ ክሊኒክ አለ። ክሊኒኩ በሚገርም ማስታወቂያ ነው ስራ የጀመረው። ምን ነው መሰላችሁ የሚለው? እኛ ክሊኒክ መጣው ታክመው ካልዳኑ የከፈሉት ገንዘብ በጥፍ ይመለስልዎታል። እኔ ሰማራዳኔ ባይልጅ ላጠብሎ ይሄድና ዶክተር እኔ በጣም ተቸግሬያለሁ እባክህ ምን እንደሆነ በቃ መፍትሄ አጣው ብዙ ህክምና ሄድኩኝ ምንድን ነው ከሆነ ገረኝ እስቲ ምንድነው እዚህ መጥቶ ታክሞ ያልዳና አንድም ሰው የለም ደሞ ካልዳንክ ስለማከፍል ምንም አትጨናነቅ ይላል እሺ ዶክተር እኔ ትልቁ ችግር የሆነብኝ ምላሴ ምንም አያጣጥምም ምበላው ምጠጣው ነገር ሁሉ አንድ አይነት ነው ለኔ ጣሙ ቴስቱን አለየው ምን እንደሆነ ማወቅ አልችልም በቃ ታስቤ በጣም ቀላል በሽታ አይደል እንዴ እኔ ጋ መዳኒቱ አለ ተረጋጋ ምናምን ሲስተር እስቲ ባክሽ ከ25 ቁጥር ሳጥን ውስጥ አንድ ያቺ ሽሮፓ አምጪልኛለሽ ሽሮፓ ስም የላትም መጣች ሲሰጠው ላጣ አርጎ ሲቀምሰው ሽንቱን ምንድነው ሽንት እኮ ነው አለ እንኳን ደስ አለ መቅመስ ይችላል ምላስ ማጣጣም ይችላል አለ በጣም ነው የተቃጠለው ከፍሎ ሄደ እብዶናል በዚህ በቀላሉ ወመሽውዱ ትንሽ እንደቆየ አንድ ወር ምናምን አዘናጋና ይሄንን ብር ማስመልሳለሁ ብሎ ተመልሶ መጣ ሲመጣ ዶክተር ተቸግሬያለሁ አለ ምን ነው ምን ገጠመ ምን ሆንክ ምንድነው ያጋጠመ አላቅም በቃ ማስታወስ ያቃተኝ ነው መቼ እንደጀመረኝ ራሱ አላቅም ግን ማስታወስ አልችልም አሁን አወራሳለሁ አሁን አወራሳለሁ አሁን ሰማ አወራሳለሁ ግራ ገባኝ ዶክተር ምን ይሻለኛል ሲ ኤተራ የሆነ በሽታ ነው ምንም እንዳታስብ አሁን ትድናለ ሲስተር እስቲ ከ25 ቁጥር ሳጥን ውስጥ ያቺን ሽሮፓ አምጪ ሲል እንደ 25 ቁጥር ሳጥን እኮ ሽንት ነው አለ ማለት በላባቴ ማስታወስ ይችላል ከፍለንቀው